ስለማላቅ እንዴት እንደምናደርገው ልንተንወያያለ እንዴት ወይ የተሰጠ ግን አጥቼ ለምሰራው ወይም ደግሞ በጥብቅና ደግሞ የተጻፈውን ነገር ጊዜ ነው ሄደው እና የማስተማርን ነገር ግን ስለ ትወና ነው የምናወራው ስላለን እናንተ ትጠይቁኛላችሁ፣ እኔ መልስ መልሳለሁ። እንግዲህ አንድ ጥሩነቱ እየሸመገላችሁ ስትሄዱ ብዙ ባታቁማል ካለኝ ኤክስፒሪየንስ ጀምሮባት ሶ በስቴጅም ላይ ከካሜራም ፊት እና ደግሞ ሬዲዮም ላይ ስለሰራሁኝ በመጠኑ ቢሆን የማውቀው ነገር ለማካፈል ዝግጁ ነኝ። እኔ ፎርማል የሆነ የቲያትር ተማሪ ቤት አልሄድኩኝም። ግቢ ተማሪ ቤት የተማርኩት ግን ከፎርማሉም ምናልባት በለጥ ይላል በምለው በአባተ መኩሪያ ቲያትር ቤት እና የእሱ ትምህርት ቤት ውስጥ ቆይቻለሁ። ኮርበላስ ከርቲርስ ማለት ይችላሉ። በእኛ ለማለት እንግዲህ የምትማሩት ይህን በሰራችሁ ቁጥር ስለዚህ ውይይታችንን ከእናንተ ቆይታችንን ከእናንተ በምታዩ ጥያቄ ላይ ተመስርቼ ብመልስ የሚሻል ይመስለኛል። ምክንያቱም እንደዚህ ስትራክቸር የሆነ አንደኛ ምንም የምነግራቸው ነገር የለም። መድረክ ላይ ስትወጡ ድምፃችሁ ከፍ ማለት አለበት እያሉ ካሜራ ፊት አይናችሁ ቦጋል ይካል። ስለዚህ እናንተ ጠይቁኝና ልመልስላችሁ፣ እንደዛ የተሻለ ይመስለኛል። ወይስ ሌላ አማራጭ ካለ ምንድነው? ለእኛም እንደ መነሻ እንዲሆን እስካሁን የመጣህባቸው መንገዶች በተወሰነ መልኩ ነግረህን ያጋጠሙ ችግሮች ያለፉበት መንገድ እሱን ከነገርከን በኋላ አሁን ከረንትሊ ስላለው ነገር እኛም ይሰማንን ከአንተ ማወቅ የሚያፈልገው ነገር ምን ጠይቅ ይሻላል። 1970 ዓመተ ምህረት በእኛ አቆጣጠር ዛሬ 39 ያን ጊዜ ነው ጋሽ አባተ አዲስ አበባ ዩኒቨርሲቲ ፍሬሽማን ነበርኩኝ እና የዛ ጊዜ መጥቶ ከዛ ውስጥ ነበር ጋይ ቲያትር ተማሪ ቤት አቋቁማለሁ ብሎ ያስብ ስለነበረ እኛ ባስኬትቦል እንጫወት ነበረ። ከዛ ስንመለስ ክሬቲቭ አርት ሴንተር ተገናኘን እና አንድ ሁለት ተባባልን። ከዛ በኋላ የተወሰኑ ሰዎች ይዞ ማዘጋጃ ቤት ወስዶ እንትን ማድረግ ጀመር። ሌክቸር ያደርገናል እኛ እናዳምዛለን። እና የጉርምስና ደግሞ ድፍረት አለ መቼም፣ እንዴት የሚያምር ነገር ነው እንናገራለን። እንዲህ ስንል በኋላ 72 ላይ 71 ላይ ጀመረ። 72 ላይ ቲያትር ለመስራት ዝግጁ መሆኑን ይነግረናል። በዛ እንስማማለን። የተወሰኑ ሰዎች እኔ በቃ ነበረ ባይዴን ኦልሬዲ የቲያትር ተማሪ ቤቱ 71 ላይ ተጀምሯል። 71 ላይ ተጀምሯል እና 71 ላይ እሱ ተጀምሯል። ግን 72 ላይ ማዘጋጃ ቤት ሄድንና የተወሰኑ ልጆች እዚያ ከነበር ነው ከጋሽ አባተ ጋር አብረን መስራት ጀመረ። 73 ላይ ኦፌሮ ስቴጅ ላይ አወጣን። የመጀመሪያ ስራ የሆነው የሼክስፒርን ኦፌሮ ታይትል ካራክተሩን መጫወት ነበር። ብዙም አውቀው ነገር አልነበረም፣ ግን አባተ ይህን ነገር ማጥፋት ይችላል እና ከጋሽ አባተ ጋራ እሱን ዳይሬክት ያደርገናል እንሰራለን። ብዙ ነገር እንግዲህ ከመድረክ ጋር ያለውን ነገር መድረኩን ራሱን እንዴት አድርጎ መወሰን እንደሚቻል የተማርኩት የዚያን ጊዜ ነው። በክንፍና በክንፍ እንዴት አድርገህ ነው የምትገባው፣ ቃላቶችን እየተናገርክ እንዴት ነው የምትገባው መድረክ ላይ ቆመህ። ምክንያቱም መድረክ አደጋው ልክ እንዳሆኑ ነው። አይ ሀቭ ቱ ካፕቸር
ተመልካቹን መያዝ መቻል አለብን። ተመልካቹን ልትይዝ የምትችለው ደግሞ ያለው ኮንትራት አይደለም እንግዲህ ያለን በእኛና በተመልካቹ መካከል፣ እኔ ኦፌሎ እሆናለሁ አበበ ባልቻ ብሆን እናንተ ደግሞ አበበ ባልቻ ኦፌሎ ነው ብላችሁ ማመን አለባችሁ። ይሄ ነው እንግዲህ ኮንትራቱ። በዚህ ሶሻሎጂ አግሪመንት መሰረት እኔ የበኩሌን ያንን ኮንትራት መፈጸም አለብን። እንዴት ነው የምፈጽመው? ሰዎቹን በማስመሰል ነው የምፈጽመው። ያንን ለማድረግ እንግዲህ ቃላቱ ውስጥ ገብቶ ሳይንኳኳ እንዴት አድርጎ አብላልትነው እንዴት አድርገ ታወጠዋለህ? እና በየጊዜው ደግሞ የሚፈጠሩ ችግሮች አሉ። አንድ ጊዜ ትዝ ይለኛል ከፍቃዱ ተክለማርያም ጋር ሆነን ጀማሪ ነን እንደ እናንተ ጎረምሶች ነን፣ እንደዚህ ተደርድረው ቆንጆ ቆንጆ ሴቶች ተቀምጠዋል፣ ቀይ ልጆች እና ሁለታችንም ቃላችን ጠፋ። ልጆች ውስጥ አይነት ነገር ፋብትር ያደርጋል። እንግዲህ እንዴት አድርገ ቶሎ እና ምን ሆነሃል ስለው እንደዛ ሀቪንግ ዲስ ግን ተውሉ በላይ ድምፅህ ምን ያህል እንደሆነ፣ ምክንያቱም እዚህ ያለውም ሰውዬ ወዲያ ታዲያ አሁን ብሔራዊ ቲያትር ያየ ሆኖ ወዲያ ጥግ ያለው ሰውዬ እኩል ከፍሎ ነው የገቡት፣ እኩል አምነው ነው የመጡት። ሰው ሹክሹክታህም ሊሰማቸው ይገባል፣ ድምፅህም ይገባል ይሰማል። ሰው ድምፅህን ከዚህ ሳይሆን ከዚህ እንዴት ነው የምታወጣው የሚለው ያስተምረን የነበረው እሱ ነው። ዩ ሀቭ ቱ ፕሮጀክት ዩር ቮይስ። እና አባቷ ይወዱኛል ብዙ ጊዜም ጋብዘውኛል ምናምን ስትል ነው መጀመሪያ ታያቸዋለህ። ካያቸው በኋላ ዩ ትራይ ቱ ክሬት ዛት ፓርቲኩለር የሆነውን ምክንያቱም ሲያመሃል ነበር ምሳቸው ሲመጡ ሆቴሎን ነው ማወራል እና እንዲህ እያልን ነው የእጃችን እንትን ከድምፃችን ጋር ምን ያህል ነው መሄድ ያለበት ቀስ እያላችሁ ነገሩ እየገባችሁ ሲሄዱ ደግሞ እንግዲህ ሪፋይንመንቱ ላይ ይመጣል እና ካራክተሩን አናላይዝ ማድረግ። እንደዛም ሆኖ እድለኛ ስለነበርኩኝ ያን ጊዜ ዩኒቨርሲቲ ውስጥ ስለነበርኩኝ የራሱ የኬኔዲ ላይብረሪ በጣም ብዙ መጽሐፎች ነበሩ እዛ እና አንደኛው እና ጥሩ አድርጌ ሳልቦይ በጣም ፋሲሌት አድርጎኝ የነበረው ማጂክ ኢን ዘ ዌቭ የሚል ስለ ኦቴሎ ካራክተር እና ካራክተራይዜሽን የተሰራ አንድ የተጻፈ መጽሐፍ ነው። ማጂክ ኢን ዘ ዌይ መጨረሻ ላይ ማሀረቡ ላይ የሚለው ነው። ይሄ ማሀረቡ ምትሀት አለው አይደለም የሚለው ነገር ሁሉ እዛ ላይ ነው የሚቆየው። እና አይ ቲንክ የአንድ የአረብ ተረት ይመስለኛል ሆፕኪን ላይ ያለው ሼክስፒር የወሰደ እንትኑን ሴቲንጉን ቬነስ ያደረገው የቱኑ ፍራቻ አይደለም የእንግሊዝ ሴንሰርሺፕ ጥቁር ሰው ነጭ ሴት ልትወደው አትችልም ከሚለው አስተሳሰብ ነው። ያንን ሰራን። ከዛ በኋላ ቴዎድሮስን፣ ከቴዎድሮስ በኋላ ሹሻይን ኦፔራን፣ ከዛ በኋላ ሉላን፣ ከዛ በኋላ የሶፎክሊስ ኤዲፐስን እንቁላሏ ምትል ቲያትር ነበረች ወዘተ ወዘተ። ከዛ ደግሞ የቴሌቪዥን ሲሪስ መጀመሪያ ላይ ባለጉዳይ የሚል አንድ ከዛ በፊት አንድ የቴዎድሮስ ቴሌቪዥን ሲን ነበረ፣ በጣም ትንሽ የቢቢሲ ህይወቴ ባጭሩ ይመስላል። አልተሳሳትኩኝ? እኔ ካየኋቸው ገንዘቤ ካየኋቸው እኔ ካየኋቸው ከተጫወታቸው ገጸ ባህሪያት አንታጎኒስት የሆኑ እኩይ ገጸ ባህሪያት ወደዛ የመሳብ ነገር ያለ ይመስለኛል ካልተሳሳትኩኝ ማለት ነው። እና ያ ነገር የሆነው ለምንድን ነው? እኛ ሀገር ላይ ብዙ ጊዜ አንድ ተዋናይ እኩይ ገጸ ባህሪ ከተጫወተ ያንኑ ድራጎ የማሳረፍ ወይ ዳይሬክተሮቹ ላለመፋት ሊሆን ይችላል። ወይስ የአንተ ፍላጎት ነው? ባለ ጉዳይ ላይ ጥሩ ምሳሪያ ስላል በጣም እኩይ የነበረ ገጸ ባህሪ ነው። አሁን ከቅርብ የሰምሰው ለሰው አለ እንደዚሁ የኦቴሎ ላይ እንደዚሁ እያቆዋል እና ካልተሳሳትኩኝ ማለት ነው ካየኋቸው። እና ለምንድን ነው ያንተ ፍላጎት ወደዛ የሚሰጥ እኩይ ወደ ገጸ ባህሪዎች የመስታወት ወይስ አዘጋጆቹ ናቸው? ቱ ቢ ኦነስት ዊዝ ዩ አንድም ቀን እኔ ካራክተሮቹን ዳኝቻቸው አላቀስ ዳኝነት ውስጥ አላስገባቸው። እኔ ሳነበው ስክሪፕቱን ሳነበው እዛ ውስጥ ራሴን ማየት ከቻልኩም ያበቂ ነው። ኦቴሎን ስጫወት ጋሻባተን የመረጠ
ኦቴሎ እንደምታውቀው የአንድ ጥቁር ሙር ሰው ነው እና ያ ካራክተር ሼክስፒር ሊገልጽ የፈለገው የራሱ የሆነ የቀለም ልዩነት ወይም ልዩነት ሊኖረ ይችላል። ሀዌቨር እኔ ስጫወተው ግን አንድ ወታደር ይታየ እዛም ላይ ነው። ወታደር እያጎን የሚያምነው ወታደር ስለሆነ የዛን አይነት ካራክተራይዜሽን ነበር ያዩት። ባይ ላርጅ ሞኙና ጅሉ የዋሁ ሰው ኦፌሮ ነው እዛ ላይ። በኋላ ገብርዬ ነው የተጫወትኩት። ገብርዬ ዝ አብሶሉት የሆነ ሎያሊቲ ነው ቴዎድሮስ የምትልና ግን አድንትሉ ምንድነው ችግሩ? ገብርዬ በህይወት የነበረ ሰው ነው። ስለዚህ ሳምሃው ትንሽ ሪሰርች መስራት ያስፈልጋል እሱ ላይ። እዛ በኋላ የነበሩት ብዙ ተምትላቸው እንትና የመጣበት መንገዱ ቨሪ ኢንትረስቲንግ ቲንግ። የማነው ስሙ ባለጉዳይ ነው የሰራለው። እኔ ነቢይና ፈቃዱ ቆመን ከማዘጋጃ ቤት የሚመጡ ሰዎች እንትን ያደርጋሉ ያማሉ እንትኑ እዛ ያለውን የመሬት አስተዳዳሪውን በጣም ያሙታል። እዛ ቡና እየጠጣል ቡና ታውቁታላችሁ ማዘጋጃ ቤት። በኋላ የሚታመው ሰው ይመጣል። አንድ ሶስት ሰው አልኩ እና ወዲያውኑ ተለውጦ ሰዎቹ እንደው ኮይን የመሰለ ሰው ብቻውን ኢንትረስቲንግ እና አንድ ነገር መስራት አለብን። ኢማጂን ይሄ ማህበረሰቡ ሁሉ ጊዜ ሪፍሌክሽን ነው አይደለም የምንለው እና እኛ ይህን ሆነናል ማለት ነው። የምናስበውና የምንናገረው በጣም አብሶሉት ጊዜ ፓራዶክሲካሊ ኦፖዚት ሆነዋል ምናምን በኋላ ይህንን እያወራን አንተ ትጽፈዋለህ እኔ ዳይሬክት አድርገዋለሁ ምናምን እያልን አማራ አረጋዊ ነበር ነው ያኔ የቴሌቪዥን ስራ አስኪያጅ ነበር። ሶ ቢሮ የእሱ ቢሮ ነው፣ ቢሮውን ለቆልን ነው። ጸሐፊው የእሱ ጸሐፊ ነች። በኋላ ሺ ዋዝ ዋን ኦፍ ዘ ቤስት አክትረስ ስናስክብር እንትኑ ይሄ በሆድ ውስጥ ያለውን የሚናገረውና እንትን የሚለውን አይዶን ነው። የእንትናን ፊልም አይታችሁት ከሆነ የኦሪጂናል አይዲያ አይደለም። ሃና ኤንድ ሂዝ ሲስተር ሄር ሲስተር ሲል የውዲ አለም ፊልም ላይ እንደዛ አይነት ነገር አለ። ሶ ዊ ቱክ ዳት ገዛ ነው የወሰድነው እና በዛ አይነት ነው የተሰራው። እና አንዳንድ ጊዜ ተንኮለኛ ብቻ ጉቦ የሚበላ ሰው ብዙ ጊዜ አሁን የማያቸው ጠበቃ ሆኜ የማያቸው ጉቦ በላ ትንሽ በጣም ቀጫጭን እና ጋጭር ሰዎች በዛ ጊዜ ለመስጠት ነው እንትኑንም ለመስጠት እኔ ማድረጉ የተሻለ ነው ብለን ያሰብ ነው። ሰው ለሰው አብሶሉትሊ እኔ ሲመጡ ጥብቅና የሚትፈልጉ ነበር መሰለኝ። ልክ ሙሉ አለምም ስትመጣ እንደዛ ነው መሰለኝ። የመጀመሪያ ላይ ትፊል ዋለምን ሆነ ግን ሲያወሩልኝ ኦልሬዲ ሰውየውን ማየት ጀመርኩ። እዛ ሆኜ ነው ፍርድ ቤት አያቸዋለሁ እነዚህን ሰዎች። ሁለት እድር አለኝ ሰፈሬ፣ እዛ አያቸዋለሁ። ቡና ቤት አንድ ሁለት ማ ዘወትራቸው የመጠጥ መሸታ ቤቶች አሉ። እዛ መሸታ ቤት ስሄድ አገኛቸዋለሁ እነዚህን ሰዎች እና አየዋለሁኝ፣ ይሰማኛል፣ ቅርቤ ነው ይሄ ሰውዬ እና አይ ቲንክ አይ ካን ፕሌይ ሂም የሚል ነገር ነበር። ከዛ በኋላ ያሉት የፊልም ፓርቶች አንዳንዶቹም ዝም ብዬ ነው የሰራኋቸው፣ ብዙም እንትን አላልኳቸውም። አንዳንዶቹም ግን አስቤባቸው ነው። አንዳንድ ጊዜ ካራክተሩ ይዞ ይሄዳል፣ አንዳንድ ጊዜ ደግሞ አንተ ትጠነቀቅበታለህ። ኦኬ፣ አመሰግናለሁ። የኔ ጥያቄ ሞር አክቲንግ ላይ አሁን አክቲንግ ማለት ወይም ደግሞ የአንድ ገጸ ባህሪ ያን ነገር ገጸ ባህሪውን ተቀብለው ለመስራት በምታስብበት ጊዜ ያው ገጸ ባህሪውን ለማግኘት ሪሰርች ታደርጋለህ። ሜተድ አክቲንግ የሚሆን የሆነ ብቻ ሞዴል የምታደርገው ወይም ደግሞ ኮፒ የምታደርገው ሰው ትፈልጋለህ እና ያን ገጸ ባህሪውን አግኝተኸው እንደዚህ ነው የምጫወተው፣ እንደዚህ ነው የምራመደው፣ እንደዚህ ነው የምናገረው ብለህ አቅደህ ትሄዳለህ ወደ ሴት ወይም ደግሞ ወደ ከዛ ግን ከዳይሬክተሩ ጋር በሚኖር ኮሚኒኬሽን ላይ ለምሳሌ አሁን አንተ በጣም ትልቅ አክተር ነህ እና የሆነ አንተ ምን በእንደዚህ አይነት መንገድ ነው ልጫወተው የምፈልገው ልትል ትችላለህ። ዳይሬክተሩ ደግሞ ሌላ አይነት አንግል ሊኖረው ይችላል። እንደዚህ እንድትል ነው የምፈልገው ወይም እንደዚህ እንድትራመድ ነው የምፈልገው ሊል ይችላል። እና አንተ ካገኘው ገጸ ባህሪ አንጻር ለምሳሌ በጣም የሆነ አንዩዋል የሆነ ገጸ ባህሪ ሊሆን ይችላል እና ብዙ አይነት እብድ አለ፣ ብዙ አይነት ጉቦኛል፣ ብዙ አይነት ሰዎች አሉ እና እንዴት ነው ያን ነገር ማጣጣም የሚቻለው? አሁን ብዙ ጊዜ ዳይሬክተሩ ነው እንትን የሚለው ይባላል።
ግን ደግሞ አንተ ደግሞ አግኝቻለሁ ይሄ እኔ ተረዳሁት ካራክተር ይሄን ነው እንደዚህ ሆኜ ብጫወተው መፈልገው ብለ ያንን ነፃነት ተፈልገዋለና ኮንፍሊክት ቢፈጠር እንዴት ነው ያንን ነገር የምታጣጥመው ማለት ነው? ወል ዋናው ቁም ነገር አንድ ቲያትርም ሆነ አንድ ፊልም ንብረትነቱ አርቲስቲክ ኦነርሺፕ ወይ ዳይሬክተር እና አሁን ዳይሬክተሩ አንዳንድ ጊዜ ያንዳንዱ ሹቲንግ እንትኑን አውጥቶ መቼም ጭቅላት ውስጥ እየሰራው ነው ያለው። እና አንተ አዛን አክተር ዩ አር ዘ ቱል ቱ ሪያላይዝ ዘ ዳይሬክተርስ ቪዥን ኦፍ ዛት ፓርቲኩለር ታይም ኤንድ ስፔስ። እንግዲህ በዛ ውስጥ ነው የምትገባው። እና አንዳንድ ጊዜ ለምሳሌ የእንትናን ያሁን የነበረውን ሶስት ማዕዘን የሚለውን ስንሰራ መጀመሪያ ሳነበው የታየኝ ሰውየው ሆምለስም ቢሆን ስቲል ሆምለስ የሆነው በግፊት ከእስር ቤት ወጥቶ ምናምን ነው፣ ዶክተር መሆን ይችል ነበር፣ ከራሱ ጋር እየተጣላ ነው የሰውዬ የሚል እምነት ነው ያዝኩ። ዳይሬክተሩ በዛ አይነት መንገድ አልነበር የሚያዩ ሰው ያሳዳውን ላይሴ ዊቼቨር ወይ ዩ ወንት። እኔ አንተ አክተር ነኝ እንደፈለግ ካርገ ማዘት ማድረግ ትችላለ ቢኮዝ አይ ላይክ ዘ ካራክተር፣ ግን እንዲህ ቢሆን የተሻለ ይመስለኛል። ኦፍኮርስ ትሪክ ኢዝ ኢፍ ዩ አር አን አክተር እና ካመንክበትና ያ ነገር እንትን ለዳይሬክተሩ ይሄ ነው ብለህ እየሰራህ ታሳየዋለህ አይደለም። ኮንቪንስ የምታደርገው ከሆነ ዴፍነት ሊሆን ቴክኒክ አንዱ ጉልበት እንግዲህ እሱ ነው። ግን በማንኛውም መልኩ የዳይሬክተሩ የእሱ ነው ፊልሙም የእሱ ነው ቲያትሩም የእሱ ነው። እና እዛ ላይ ብዙ እንትን የለኝም። ችግሩ የሚመጣው ምንድን ነው? እሱ ሳያስበው ቀርቶ አንተ በአንድ መንገድ እንደዚህ እንደ ቦይ ከሄድክ በኋላ አይ እዚህ ጋር እንዲህ ቢሆን ይሻላል የሚልህ ሲሆን ያን ጊዜ ኮንፍሊክቱ ይፈጠራል። ካፕል ኦፍ ታይምስ ወርክ አውት አድርጌያለሁ። በፊት በእናንተ ጊዜ የነበረው መድረክ ቲያትር ስትሰሩ ማለት ነው የነበረው አንደኛ የመድረክ ፍቅር ነበረ፣ ሁለተኛ ነገር ደግሞ ማለት ነው ስራው ማለት ነው ለገንዘብ ሳይሆን ጠቅላላ የምትሰሩት ለሙያው ፍቅር ነበረ። አሁን ከአሁኑ ጋር ያለው ነገር ስታየው ደግሞ አሁንም አለ ከአሁኖቹ ጋርም እየሰራ ነው ምን ይመስላል? ሆነስትሊ አሁን ያሉት አክተሮች በእኛ ጊዜ ካሉት አሁንም ካለን የተሻሉ ናቸው። ምክንያቱም ከብዙ ነገሮች መጋለጫ ነው። ቅድም እንዳልኩ ነው እኔ የኦቴሎን ካራክተር ለማግኘት የሄድኩት ላይብረሪ ነው። አሁን የኦቴሎን ካራክተር ለማግኘት ላይብረሪ መሄድ የለባቸው። የካን ብዙ አይነት ቫሪዬሽን አላቸው፣ ብዙ አይነት ዲጂታይዝድ የሆኑ እድሎች አሏቸው እና ቶሎም እንትን ይላል። ሁለተኛ ኮምፕሌክስ የሆነውን የሶሳይቲውን ሴታፕ ከኛ በተሻለ የበለጠ ያገኙታል። እኛ በምንሰራበት ጊዜ ልበል እንግዲህ እኛ የሚለው ነገር ብዙ ጊዜ እንዴት እንደሆነ አላውቅም፣ ግን ሄቪሊ ሴንሰርድ ነበር። ከመጠን ያለፈ ጫና ነበሩ ይሄ ሴንሰርሽፑ እና ስቲፍሊንግ ነበረ። አሁን ወደኋላ ዞር ብዬ ሳየው ያን ጊዜ ጉልበቱም ስላለ ጉርምስናውም ስላለ ነው መሰለኝ እንትን አይታየኝም፣ ግን ሁለት ገጽ ያነሱብሃል እና ትዝ ይለኛል ጋሽል ማይባል ሴንሰር እንትን የሚለው እና እንደዚህ ይቀመጣል። ጥቁር እንትን ነበር ደ ያርጋሩ ሰው ነበር እና ቀይ እንትን ነበር እንደዚህ አይነት አጀንዳ እና በዊንጉ ጋር በዚህና በዚህ አሁን የፍቃዱን ቴድሮስን ፓርት ሲጫወት እና እንትን ሲል እናንተ እኔ ከዛ ሆኔ አያለሁ
እና እንዲ ስክሪፕቶን እንዲ ሲያነሳ እንዴት አድርገን ነው አሁን ለምሳሌ ልጆትን ይዟት ሄደ ይሄ ጥቁር ዝርግ ከንፈር ይላል ኢያጎ ኦቴሎን ነው እንትን የሚያደርግ እዛን ጊዜ በነበረው ነው የሚለው It was just wanted to depict that he's a negro. ሌላ ምንም ነገር የለም። ጋሽልማ ምንድን ነው አግቡ? ዝግ ክንፈር ነው። ምን ማን ለማለት ነው? Then you guys against the negro? እሺ ግን ነው ክርክም ክንፈር ባሉታል። ሱሰሮ ይገርም ነው ዲማ የሚባል ልጅ ያለ አንድ ዲማ አክተር አክተር ሰው ሴንሰር ተደርጓል የእንትና የአላቻ ጋር ብቻ የመንግስቱ ለማ የእንትና የባላንባራስ ናቸው የእሳቸው አሽከሮ ነው የሚሰራው ልጅ ኤግዛክትሊ ዴድ ሪንገር ኦፍ መንግስቱ ለማ እና ሴንሰር ምንድን ነው The actor. I have never ever come across an actor who is so disciplined. Xavier Sikanay and Rowlet stage ka sugar sarecha, Rowlet theater sarecha. Sabas saat tak kumbe bijemmer theater 5 saat bisu yebsa. 2 hours and half be. Nante ko 2 saat bisu mitetu chokulacho ayer manged tabya lihon ichira. Musela miluwa, selam yasfarawo toch. Su 2 saat bisu yebsa. About an hour and a half, he's in character. The belly is another person. That's the end of the market. They don't know what they need to see in Tavara, Karotek Lamaria, Malaza, Rosulimaru Nasrafir, and all the rest. Nazihullu is the end of discipline. And then Barasi, I need to know what I'm saying. That I don't know what junior lawyers are going to work with. I'm going to work with Jimandi, Ertrandi, Harangi, I'm going to work with them. I'm going to work ያልከው ምንድነው? ቢሆን የስቴጅም የፊልምም ስራ ኦነስት ሞድ ለመሐለቁ ብላችሁ ከገባችሁ ፎርጌት ኢት። መሐለቁንም አታገኙትም፣ እንትኑንም አታገኙትም፣ ሁለቱንም አታገኙትም። ቢሆን ግን በግድ ፓሽኑ መኖር አለበት። ያ ፓሽን ደግሞ ውስጣችሁ ካለ ምንም የሚያቆማችሁ ነገር የለም። ሰው አሁን ስገብቼ አለው ቲያትር አሁን ግሩምን ሳይሆን መጀመሪያ ላይ ይሄ የሃይማኖት የሰራውን ደንበል ሲሰራ ትዝ ይለኛል። ሀገር ፍቅር ኦርጋናይዝ አደረግ ነበር አንድ በየሳምንቱ። እንዴት አይነት አክተር ነው አሁን እሱ ልጅ! እና እንዴት አድርጎ እንደሚገልጸው እና ይሄ ቅድም ያልኩህ የለበጣ እውነቴን ነው። ልጆቹ አሁን የተሻለ እድልም የተሻለ ችሎታም አላቸው እያስባል ነው። የተለየ ተጨማሪ ጥናት ላይ ነው መጠየቅ የፈለጉት። ስክሪፕቱ ከተሰጠ በኋላ የምታደርጋቸው የተለዩ የገጸ ባህሪ አጣጥና ምትካሉ? ስክሪፕቱ ከተሰጠ በኋላ በግል የምታደርገው የተለየ ነገር ገጸ ባህሪ ስታጠና? አንዳንድ ጊዜ ምን አደርግ አሁን ለምሳሌ አስናቀ የሚል ሲሰጠኝ አንዳንድ ጊዜ ወደኋላ ሄድና ሰዎቹ ላያቸው ሞክራል አሉ የነዛ አይነት ሰዎች ወይም አሁን ለምሳሌ አቶ በልሁ አለ። ስሙንም እኔ አወጣለታለሁ አንዳንድ ጊዜ እና በቃ ኳሊቲም ነው በልሁ የሆኑ ሰዎቹን ፈልጋቸዋለሁ። አንዳንድ ስክሪፕቱን ስታነበው አንዳንድ የተሰጠኝ ስክሪፕት አየውና ራሴን አጣሁ ብሎ ወደኋላ ብፈልግ ራሴን ማስገብቼ ልኝ ብል እምቢ ይለኛል። ምንም በቃ አልሆን ይለኛል። አንዳንድ ጊዜ ወደ 30 ምናምን አነባለሁ ስክሪፕት ይልኩልኛል። አንድ ካራክተር ስትጫወት በዛው ልክ አይነት የሚመጡ እገሌ እንድትጫወትልን ነው ምናምን ብሎ ይልኩላል። ሶ አይ ጎ ኤንድ ሲ። አሁን ለምሳሌ አስናቀን ፍርድ ቤት አካባቢ የማያቸው ሰው ነበር። አንድ ሰው ግን የማውቀው ነበረ። ይሄ ይህንን በአንድ አጋጣሚ ነው ያወቁት።
ሰውዮ እህቱንም አይወድም አሁን እህቱን አይደለም ግን አሁን ግን አባ የህቱንም ቤቱንም ባል አይወድም በኋላ ይሞታ ሲሞት ልጁ ይሰጣል ልጁ ዘባ 16 እነዛ ልጆች እነዛ ሰዎች ካስተዲ እኛ ህግ ሞግዚት ይሆናል እና ቶሎ ብሎ አጣድፎ ብሩን ምንም ሰጥቶት ልጁ ሞተ ልጅ ሰውዮ ብዛል ልጅ ጠበቁ ከምን በምን በቃ በሽታው ምን ገደለ ከኛ ጋር ቆሞ ይጠጣል ሰው እዛ ቅድም ያልኩት መሸታ ቤት እዛ አይ ሲ አገኘዋለሁ እና ለሱ ለዛ ሰውዬ ሰው የሚባል ነገር የለም ሰው ኢዝ ኦንሊ አዝ ማች አዝ እስከተቀመው ድረስ ብቻ ነው የዛ ሰው ሰው ነው አንድ ነገር ትወስዳለህ ከእንደዚህ ወደኋላ ሂጅ የማያቸው ሰዎች ይኖራሉ አሁን በሉ የሚለውን ጫማ ሰፊ እንትስል ጫማ ሰፊ አሁን የለም ብዙ ታይታችሁ ኤራ አንድ ዘመድ አለች በሷ ቤት በኩል ሲል አያቸዋለሁ እኔ ሰው ከብዙ ጊዜ ጀምሮ ኢዝ ኦልዌዝ ዴር እና ደግሞ በጣም ሩቀት ያላቸው ሰው ናቸው አንድ ሁለት ጊዜ ጫማ እንትን ብሎብኝ ከሰፈሬ እዛ ሄጃለሁ ሰውዬው ፋሲሊቲ ያደረጉኝ ስለነበረ እና ቁጭ ብለህ ስታዋራቸው ይሄ ጫማ ሰፊ ጸጉር አስተካካይ ልብስ ሰፊዎች እነዚህ ልብስ ሰፊ ስል ልብስ ሰፊዎች ሳይሆን የጎደለ ቦታ የሚሞሉ አላል የሚቀመቅሙ ምን የሚሉ እንደዚህ አሁን አሁን እየጠፉ መጡ እንጂ ይመስለኛል በፊት ጊዜ የጠጅ ቀጂዎች ነበሩ ሰማያዊ እንትን ይዞ ኮሌጅ ሆነን አያቸው ነበር እነዚህ አይነት ሰዎች አሉ በጣም ር ዋት ዩ ኮል ፊሎዞፈርስ ኦፍ ዛት ፓርቲኩለር እዛ አካባቢ ያለውን የሶሳይቲውን ለምንድን ነው ብዙ ሰው ያሉ ሲረባመድ ያሉ የሚመጣውን ሰው ያሉ አሁን ጸጉር አስተካካዮች አያየታቸው እንደሆነ ሬዲዮ ያዳምጣሉ ቴሌቪዥን ያሉ ጋዜጣ ያነባሉ ሶስቱንም በአንድ ጊዜ ነው ያደረጉት አሜዚንግ የሚመጣውን ሰው ያወራል አንድ ሾርት ስቶሪ ነበር እንዲያውም እዛ ላይ ምን ላይ እናረፉታ ላይ ስለ አንድ ጸጉር አስተካካይ ሶ ካራክተሮች ከንትኑን ስታነበው ያነበብኩት ወደኋላ ሄጄ ለመፈለግ ይሞክራል። አሁን ለምሳሌ ጅባ ገጭ የሚለውን እንትን አንድ ጓደኛ ያለ በጣም ኤሪቴትር ሲሆን አቡሽ ይባላል። በጣም ስለዚህ ጅባ ገጭ ሆኖ ሰው ይላል። ትን እያልኩት ነው ይመጣል እየተነገርኩ ነው። አሁን እናንተ ዘመን ጠፍቷል። ቡርዲ የሚባል ስድብ ነበር። ቡርዲ እኔ ኬት እንደወጣው አላውቅም። እና ልክ ስትናገረው ይዞ አንዳንድ ጊዜ ካራክተሩ ይዞ ይሄዳል። አንዳንድ ጊዜ ደግሞ ቁጭ ብለህ ታጠናዋለህ። የእጁን አጣጣለህ፣ የእግሩን አጣጣለህ። እንዴት ነው የሚያጣምረው? ምን የሚለው? እንዴት ነው የሚያየው? ውስጡ ያለው ነገር ንቀት እንዴት ነው የምታሳየው? ፍርሃት። ለምሳሌ አስናቀ በጣም ፈሪ ሰው ነው። ከመጠን ያለፈው ብዙዎቹም ስለማውቃቸው እንዲህ አይነት ሰዎች ብዙ ጊዜ ፈሪ ናቸው። እና ያን ፍራቻ ነው የሚሸፍኑት በምትሉ እና አይታችሁት እንደሆነ አላውቅም፣ ኖትስ አድርጋችሁት መጨረሻ ልያዝ ሲል መግቢያና መውጫው የገባበት በር ይጠፋዋል። ግን እንትኑ አለ አሁን እሱ ልብስ ነው አየህ ከላይ እና ያ ፈሳዱ አለ፣ ግን ውስጡ ዲስተርብድ እና እንዲህ እንዲህ እያደረኩ ታገኛቸዋለህ። እሺ፣ ከሰማናቸው የቲያትሩ የፊልም ፕሮዳክሽኖች ውስጥ ገጸ ባህሪያቱን ለመላበስ ሲሆን ወይም ሌላ ቴክኒካል ነገሮች አትናንሳ ያስቸግረንና ያን ችግር የተወጣበትን መላ ኤክስፔሪንስ አስቸገረኝ የሚለው ያስቸግረኝ የሚለው እንትን የለኝ ሁለተኛ ነገር እውነት ለመናገር ከሆነ አይታችሁት ከወሰዳችሁት እና ካራክተሩን ከወደዳችሁት በኋላ ወይ ቃልህን በማጥናት ያስቸግር ካልሆነ በስተቀረ እኔ ይህችን ነገር አትገባኝ። የፈተነኝ ካራክተር ያስጨነቀኝ ነገር እሱም አይገባኝ። ስለማይደሆን አላቸው። አንዳንድ ጊዜ ግን ምን ይሆናል መዳኘት ስትጀምር፣ አሁን ለምሳሌ ትዝ ይለኛል አንደኛው አክተር አቶ አስናቀ ይሰድቧል እና ፐርሶናል አደረገው ልጁ እና እሱም ማስረዳት በጣም አስቸጋሪ ነበር። እኔ አንተን አይደለም ሰድ የተጫወተውን ካራክተር ነው ያ ካራክተር ውስጥ ያለው ነው። ግን
ለማስቸገር ያህል አስቸገረኝ ምለው ምናልባት እውነት ለመናገር ገብርዬ ነው።